ስለ አባት ለምን እንደ ያልነገርከኝ? ለምን ጥላኸኝ ሄድክ? ምን እንገርሽ ነው እድ? አንኔ ንኩ እንዳዋቂ ሳይሆን ጭራሽ እንደ ልጅ ነው የሚያይ። ጂሃን ምን ያረክ ነው? በጣም ነው የሚያምረው። ግርግዳው ላይ መስቀል ትችላለህ። ስራት አይጠበቅብህም። ሌላ ሰው ይሰቅለዋል። እሺ ለምሳሌ አትክልተኛው ሰው ይሊሰቅልልኝ ይችላል። አባዬ አባቴ ምስማር እንዴት እንደሚመታ ሳይቶኛል። ስለዚህ ራሴ መስቀል ይችላል። እሰቅለዋለሁ። አሁን መስቀል ትችላለህ። ደግሞ ኢንፌክሽን ሊፈጠር ይችላል። ቁስልህን እንድትጠርግልህ ሃሊዴን ያልካታለሁ።
قلروس السؤال مفلق لاني يميون غزي بما متاچته በጣም ደስ ብሎኛል بس ተመጨረሻ እንደምንወቴ እዚ ከተማ ውስጥ ይገርማል አንድ ላይ ተሰባስበ አንቺም እንደኔ የቦታ ናፍቆሻል ማለት ነው ማህበራዊ ህይወታችን ያለው እዚ ነው ግን ያው ለኑሮ سنል ተራርቀናል ኢስታንቡል ውስጥ መንቀሳቀስ ከባድ ነው ብዙ ሰው ስለሚበዛ ምቾት አይሰጥም ወደ ከተማ ለመምጣት ብዙ ጊዜ ይወስድብኛል ትውልዴ እዚ አይደል ግን ይሄ ልክ እንደ ትውልዴ ቦታ ይናፍቀኛል ታውቂያለሽ እኔም የምወዳቸው ሰዎች እንደሚናፍቁኝ እውነት ለመናገር ይሄ ቦታም በጣም ናፍቆኛል ግን አሁን እኮ በጣም ከምትወዳቸው ሰዎች ጋር ነህ ከቤተሰብ ጋር ከአቶ ኢቨርት ውስታ ጋር ከአዲስ ታካሚዎች ጋር ከድሮ ጓደኞች ጋር ቆይ ከጉልፈም ጋር እንዴት ናችሁ እኔ እስከማውቀው ድረስ ድሮ በጣም ትቀራረቡ ነበር እና በቤተሰብ ብቻ የምትተዋወቋት መስሎ ፍቅራችሁ ያስቀና ነበር መቼም ጉልፈም ለኔ ምን ያህል እንደሆነ ይታውቃለህ አሁን አንድ ላይ ሳያችሁ የድሮ ትብስታ ይመጣብኛል እውነቴ ነው በዛ ላይ ደግሞ ያው ሁለታችሁን ፍቅረኛ የላችሁ ዑመር ሁለታችሁ እኮ አንድ ላይ ብትሆኑ ከኔና ከጉልፈም ይልቅ ካንቺ ጋር ትቀራረባላችሁ ስለዚህ ፍቅረኛ ምናምን ማለትሽን ትተሽ ቶሎ ብትጠይቂያት የሚሻል አይመስልሽም አባክ ሂሳብ አምጣልኝ ልትሄድ ነው እንዴ ሌላ ምን አደርጋለሁ ብለሽ ነው ማየ ወደ ሆስፒታሉ ጎራ ልበል እኔ እንኳን ሌላ ምንም ቀጠሮ የለኝም የጉልፈም ሲባይ ልዩ ቃሚስ ምን ተፈጭብኛልሽ? እዚህ ቁጭ ከሚል ልቀባው። ምርት በህይወቱ አንድ የሚደነቅ ነገር አደረገ። እውነት ድንቅ ሽቶ ነው የገዛው። ምን ሆናችኋል ልጆች ፊታችሁን አጣሉት እንጂ ስደት እኮ አይደለም እንዴ ነው ባይሆን ስራችሁን ቶሎ ጨርሱ እንጂ ወደ ድሮ ሰፈራችን እኮ ነው የምንሄደው ከዛ ከወር በኋላ አዲስ ቤት ውስጥ እንገባለን በቃ የተለመደ ህይወታችንን እንቀጥላለን ምን መከፋት ነው ለምን ቤተ መንግስት አንገባ ጎሮ የት ናት ምን ነው ወይዘሮ አሊዴ አቤት ጠራችሁ እመቤት ጉልፈም እየጠበቀችሽ ነው አሊዴ ምን ነው ንድፎቼን ልታይልኝ ነው የነገርኳትን አስታወሰች አስታውሳ ነው ወይኔ ታድዬ ይግቡ እንዴት አደርሽ ጉልፈም ንድፎቼን ይዤ መጥቻለሁ እሺ እዛ ጋር ማስቀመጥ ትችያለሽ ሁሉም ጋዜጣ ስለ ዝግጅትሽ ነው የሚያወራው እና ፎቶ ላይ በጣም ነው የምታምሪው ከእንግዲህ እዚህ እንደማትቆዩ ወይዘሮ ሀሊዴ ነገረችኝ መልሼ ቆዩ ብላችሁም እንኳን መልሳችሁ እንሄዳለን ነው አይደል አዎ አባዬ አይሆንም ብሎ ነው
ትሰሚኛለሽ? ያባትሽ ውሳኔ ላይ ምንም የምቀይረው ነገር የለም። ግን ላንቺ አንድ የምልሽ ነገር አለኝ። ከኔ ጋር እንድትሰሪ ፈልጋለሁ። ተረዳሽ? ስራውን ከፈለግሽው ነገውኑ ጀምሪ። ስትታይ ፍላጎቱ ያለሽ ትመስያለሽ፣ ውሳኔው ግን ያንቺ ነው። ቆይ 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 ማለት ከአንቺ ጋር አብሬ ልሰራ ነው ማለት ነው? ከፈለግሽ እዚሁ እየኖርሽ እኔ ጋር ትሰሪያለሽ። አዎ፣ የአንቺ እዚህ መኖር ስራችን ላይ ብዙ ነገሮችን ይቀይርልናል። ስለዚህ ለአባትሽ ከዚህ እንዳትሄዱ አሳምኝ። በቃ አሁን መሄድ ትችያለሽ። እሺ፣ አሳምነዋለሁ። በጣም አመሰግናለሁ። አይ አይሆንም። ያንን ሁሉ ነገር ብለው ካስቀየሙን በኋላ እዚህ አንኖርም። ግን እኮ አባዬ፣ ምንም ነገር እንዳትይ ልጄ። ያቺ ሴት እኮ አንቺን ሌባ ብላሻለች። ሌባ ምን መሰለ አባዬ፣ ትናንት እኔ ፊት ስታለቅሽ የነበረውን እንባረስተሽ አሁን ከእሷ ጋር ስለመስራት እንዴት ታስቢያለሽ? ለመሆኑ የተፈጠረውን ነገር ከመቼው ረሳሽ? አንቺ ብትረሺው ልጄ፣ እኔ ያረሳው። ምክንያቱም እኔ አባትሽ ነኝ፣ መቼም አረሳው። እንኳን ደስ አለሽ። አመሰግናለሁ። የእውነት ጃሂዴ፣ በጣም ፈጣን ግን ትክክለኛ ውሳኔ ነው። ደግሞ ላንቺ የሚመጥን ቦታ ነው። ቤቱን አንዴ ካየሁት በኋላ እምቢ ማለት አቃተኝ። ያው እንዳልሽው በጣም ፈጣን ውሳኔ ነው፣ ግን ደስ ብሎኛል። ከነዚህ ሁሉ አመታት በኋላ ወደዚህ ከተማ መመለስ ደስታን ይፈጥራል። ወደዚህ የምትገቡበት ጊዜም ፈጣን እንደሚሆን ተስፋ አረጋለሁ። እውነት ለመናገር እዚህ እስክትመጡ ድረስ በጣም ጓጉቻለሁ። የልጆቹን አስተያየት ገና አልተቀበልኩም፣ ግን እንደሚወዱት ተስፋ አረጋለሁ። አይ አሁን እኮ ሁሉም ነገር ዝግጁ ነው። የእንኳን ደህና መጣችሁ ድግስ ነው የሚቀረው። ወይኔ የሲፓሂ ዝነኛ ድግስ ይገርማል። የእናንተን ቤት ድግሶች እኮ ያለማቋረጥ ነበር የምናጣጥመው። አሁን ግን እንደዚህ አይነት ዝግጅት ልርቅ ነው። አባዬ ዘውትር ምን ይል እንደነበር ታውቂያለሽ? በሲፓሂ ቤት ውስጥ ሁሌም ቢሆን ፌሽታ ነው፣ ሀዘን የለም ይል ነበር። ይገርማል። የምናወራው እኮ ስለ ጉልሮ የወደፊት ህይወት ነው አባዬ። አዎ፣ ከእሷ ጋር የተማሩ ሰዎች እሷ ያገኘችውን እድል ለማግኘት የጉል ፈንበር ላይ ተለጥፈው ነው የሚውሉት። እኛም እድሏን ማሳለፍ የለብንም። አዎ አባዬ፣ ከእሷ ጋር በነጻ የስራ ልምድ ማድረግ ራሱ አይገኝም፣ ያውም ተከፍሏት። እውነታውን መረዳት ያልቻለችው ጉልሩ ብቻ ናት ብዬ ነበር። ለካ እናንተ ሁላችሁም ያው ናችሁ። ትናንት የወረደባችሁን የስድብ ናዳ ከመቼው ረሳችሁት? መርሳት ማረሳ ነውም። እንደዛ አይደለም አባዬ፣ አረሳ ነውም። አሁን እንደዚህ አይሆንም እያልክ የምትጮኸው ስራው ምን ያህል ትልቅ እንደሆነ ስለዘነጋኸው ይመስለኛል። አባዬ ጉልፈም ለጉሩ ይህን ስራ በመስጠት ይቅርታ ለማለት እየሞከረች ነው። ታዲያ ከዚህ በላይ ምን ታድርግ? እውነት ነው፣ ከዚህ በላይ ምን ማድረግ ትችላለች? ያለችውን ነገር በሙሉ በትህትና ለማስተካከል ሞክራለች። ልክ እንደዚህ ትሁት በሆነ መንገድ ይቅርታ ጠይቃለች። አዎ አባዬ፣ ይህን እድል ማጣት የለባትም። ስራው ካልተሳካላት ከዚህ ቤት እንደምንወጣ ቃል እንገባልሃለን። በዛ ላይ መውጣት በጣም ቀላል ነው፣ መመለሱ ነው ከባድ። አይደል እንዴ? እውነት ነው። አዎ፣ በዛ ላይ እስካሁን አዲስ ቤት ልናገኝ አልቻለንም። ስለዚህ እንዲህ ሆነን እህታችን ቤት መኖር ከምንጀምር የለመድነው ቦታ ሆነ ቀስ ብለን ጥሩ ቤት ብንገዛ ይሻለናል። አዎ አባዬ። Thank you.
ጉልሮ የኔ ልጅ ይሄንን ስራ ከልብሽ ትፈልጊዋለሽ? የምር ተመኝተሽዋል? አው በጣም ነው የምፈልገው አባዬ። ስለዚህ ስራ ካወቅኩ ለጀምሮ ነው የተመኘሁት። እሺ ስራውን ይሄን ያህል የምትፈልጊው ከሆነ እዚሁ እንሆናለን። እውነትህን አባዬ? እውነትህን አባዬ? እስኪልሽ በቃ ጨርሰሻል። በጣም አምሮብሻል። በጣም የትልቅ ሰው አለባበስ መሰለ ልበል? አዎ መስሏል። የባንክ ቤት ሰራተኛ ነው የምትመስለው። አንቺ እኮ ዲዛይነር ስለሆንሽ ከሁላችንም በልብስ ምርጫ አንደኛ ነሽ። ጎበዝ ዲዛይነር ነኝ አይደል? ፈጣሪ የተመሰገነ ይሁን ጸሎቴን ሰማኝ። እኔ ከጉልፈም ሲፓሂ ጎበዝ ዲዛይነሮች መካከል አንዷ ነኝ። ዝባዝንኬ ያልበዛበት ምርጥና የሚያምር ልብስ ነው። እህቴ ግን እንድትቆይ የፈለገችው ምን አይነት ስራ ሊሰጥሽ ይሆን? የእሷ ረዳት ወይም ዲዛይነር ልታደርግሽ ይሆን እንዴ? እንደዛ አስባለሁ። ይሄ ስራ እኮ ከኔ ጋር አይሄድም። ቆይ ረዳት ማለት እንዴት ነው? በፋሽን ዲዛይን የተመረኩት መሳልና ተያያዥ ስራዎችን መስራት እችላለሁ። ውይ በቃ የራስሽ የሆነ ጠረጴዛ ይኖርሻል። እና ደግሞ ያው ምን መሰለሽ፣ መርሳት የሌለብሽ ነገር እዚህ ቤት የመቆየታችን ምክንያት አንቺ ሳትሆኚ እኔ ነኝ። እሺ ገባሽ አይደል? ማለቴ ጂሃንን ስለፈሩት ነው። ይበቃናል። ያንን ርዕስ ባናነሳው ነው የሚሻለን። ታውቂያለሽ፣ ደሜ ነበር የፈላ። አምላኬ ሆይ፣ ያው በስተ መጨረሻ ህልሜ እውን ሆነ። ውይ ተመስገን። እንደሚሳካልሽ አውቅ ነበር። እተማመንብሻለሁ። ታውቂያለሽ አይደል እንደምተማመንብሽ። አውቃለሁ የእኔ ውድት፣ አውቃለሁ። ለመርት እኮ ምንም ነገር አልነገርኩትም። ወይኔ ጉዴ፣ ምንም ነገር እኮ አልነገርኩትም። አዎ የአባዬን ፍቃድ ማግኘት ብቻ በቂ አይደለም፣ ለመርትም መንገር አለብሽ። እሺ በቃ በኋላ አናግረዋለሁ። ጉልፈምን ከዚህ በላይ ማስጠበቅ አልችልም። ወደ ስቱዲዮ አብረን ነው የምንሄደው። ሂጅ መሰለኝ። ወይ ደግሞ የት መሄድ እንዳለብኝ ትነግረኝና ወደዛ ሄዳለሁ። ወይ በጣም ጓጉቻለሁ። ፈጣሪ ሆይ የመጀመሪያ ቀኔን ቀለል ያደርግልኝ። የመጀመሪያ ስራ ቀኔ ነው። ውይ ይባርክልኝ አባዬ። በቃ መሄዴ ነው። ጸልይልኝ እሺ አባቴ። ፈጣሪ መንገድሽን ያሳምርልሽ። ጉልሮ የኔ ልጅ፣ አቶ ኤንቨር ከተቀበረ ሰባተኛ ቀኑ ነው። ስለዚህ ማታ ላይ ሀላባ እንሰራለን። እሺ ደህና ዋሉ። ደህና ዋይ። ይግቡ። ወይኔ ጉዴ፣ በጣም ይቅርታ ቀሰቀስኩሽ። እንዴ በቃ እመለሳለሁ፣ ተመልሼ እሄዳለሁ። ችግር የለውም ገቢ። እንደውም መነሳት ነው ያለብኝ። ወይኔ ጉዴ ፈላ። ምንድን ነው አሁን ማድረግ? ጉዴ ገቢያ ተዘጋጅቻለሁ ለማለት ነው የመጣሁት። አንቺ ጋር ለመስራት ተዘጋጅቻለሁ። አባቴንም አሳምኘዋለሁ። ስለዚህ እዚህ ነው የምንኖረው። ጥሩ። እሺ አሁን ስራሽን መጀመር ትችያለሽ። እሺ እሺ። ጥሩ። ያንን ከቢሮ የተላከውን ሰነድ ይዘሽ ወደ ማጥኛ ክፍል አሁን ሰጁ። ቶሎ በይ። እሺ። እንደውም እሱን ተይውና መታጠቢያ ቤቱን አስተካክልኝ። ቀዝቃዛ ሳይሆን ለብ ያለ ውሃ አድርጊልኝ። እሺ። ከዛ ውስጡም የባህር ጨው አድርጊበት። እሺ። በያ ግን የባህር ጨው ምን እንደሆነ ታውቂያለሽ?
አውቃለሁ አውቃለሁ። ከቢሮ የተላከውን ሰነድ ወደ ማጥናያ ክፍል መውሰድን ተወውና መታጠቢያ ቤቱን አስተካክለዋለሁ። ቀዝቃዛ ሳይሆን ለብ ያለ ውሃንም አደርግልሽ። ከዛ ውስጥም የባህር ጨው አደርግበታለሁ ማለት ነው። ከዛ ወደ ስቱዲዮ። ዛሬ እኮ ወደ ስቱዲዮ የሚሄድ እቅድ የለኝም። እሺ እሺ፣ ችግር የለውም። አንቺ ባትሄጂ ምንም ችግር የለም። እንደውም ሹፌሩን አድራሻውን ጠይቀውና ራሴ እሄዳለሁ። ችግር የለም። ቆይ ወዴት ነው? ከስቱዲዮ ጋር የሚገናኝ ስራ እኮ አልሰጠውሽም። አንቺ እዚህ ሆነሽ ነው የምታግዥኝ፣ ገባሽ? ደግሞ ጂሃንንም ችላ ማለት የለብሽም። ጂሃን አንቺን ከፈለገ ሁሉንም ነገር ጥለሽ እሱ ጋር ነው የምትሄጂው። ተረዳሽ? ስለ ስራሽ የቀረውን ዝርዝር ደግሞ ወይዘሮ ሀሊዴ ትነግርሻለች። ያው ስለ ደሞዝሽ እና ስለ አንዳንድ ነገሮች። ከዚህ በኋላ የግል ሰራተኛ እንደሆንሽ ንገሪያት። እንኳን ደስ አለሽ። በጣም ጥሩ። ደስተኛ እንደምትሆኚ ምንም አልጠራጠርም። በጠዋት እዚህ ምን ትሰሪያለሽ? ገና እኮ መነሳቷ ነው። ደፋር! የፈጣሪ አለ። አሁን ይህንን በዛሬ ቀን ማድረግ ተገቢ ነው? አባቷ ከተቀበረ ገና በሳምንቱ ድግስ ልታዘጋጅ ነው። አባቷን እንዴት ትወደዋለች? ባካችሁ እህቴ፣ ሀብታም ሰዎች ሁሉንም ነገር በፍጥነት ነው የሚያደርጉት። ጎልሮ! እህቴ ጎልሮ! ጎልሮ! እህቴ በሩን ክፈችው። ክፈችው እንጂ ጎልሮ! እባክሽን፣ አስጨነቅሽን እኮ። ኧረ አታስጨንቂን እባክሽ። ውይ እባክሽ እህቴ ክፈችልን። ጎልሮ እባክሽን ክፈችው። ምን አለ ብትከፍችልን። እባክሽ ክፈችው። እህቴ እባክሽ ክፈችው፣ በጣም ተጨንቀናል። አንዴ ብቻ ክፈችው፣ አንዴ ብቻ። ጎልሮ ጎልሮ፣ ደህና ነሽ? ነገር አለ እህቴ፣ እባክሽ ክፈችው። ጎልሮ በጣም እያስጨነቅሽን እኮ ነው። አንዴ ክፈችው። እንዴት ያለ ሰው አደረግ። አንዴ ክፈችው። ምን ተፈጠረው ነገር ሁሉ ንገሪን እባክሽ። ጎልሮ ለምንድነው ሰው የሚልሽ? ልጆች ምን እየሆናችሁ ነው? አባዬ ምን እንደሆነች አላውቅም፣ ግን በድንገት እያለቀሰች መጣ መጸዳጃ ቤት ውስጥ ገብታ ቆለፈች። ጉልሮ ልጄ በሩን ክፈችው። ጉልሮ እባክሽ በሩን ክፈችው የኔ ልጅ። ምን ሆነች ነው ደግሞ? ስለምን ወደ ስራ አልሄድሽም? አባዬ ስራው እኮ እዚሁ ቤት ውስጥ ነው። እዚህ ሆነሽ ነው ንድፉን የምትሰሪው? እሺ ቆይ፣ ስቱዲዮ ውስጥ ንድፍ ስቱዲዮ ምናምን የሚባል አይኖርም። ወይዘሮ ቤት ጉልፈም የግል ሰራተኛዋ እንደሆነ የምትፈልገው? ምን የግል ሰራተኛዋ? እሺ ብያት መጣሁ። ምን ማለትሽ ነው ጉልሮ? ይኸውልሽ አንቺ ከዩኒቨርሲቲ ተመርቀሻል። የግል ሰራተኛ ልትሆኚ ነው? እንደዛ ስትልሽ ዝም ብለሽ እሺ አልሻት? ጎበዝ ዲዛይነር እንደሆንኩ እስካሳያት ድረስ ምንም ነገር ሆኜ እሰራለሁ። ችግር የለውም። እህቴ ላግዝሽ ነይ። አንቺ መርታ፣ አመሰግንሃለሁ በጣም በመምጣት ደስ ብሎኛል። ልቤን እኮ ልተፋው ትንሽ ነበር። አንቺማ ብዙ ቃ መያዝ የለብሽም። እንዴት ነሽ ግን? ያው እንደምታየው ምንም አልልም መርት፣ ግን አንተስ እንዴት ነህ? ደህና ነኝ። ለሳሊና ለቤተሰቦቻችሁ ትልቅ ቀን ነው ማለት ነው። ምን አይነት ምግብ ልሰሪላቸው ነው ያሰብሽው? ማለት ዛሬ ማታ ይመጣሉ እንዴ?
ማለቴ ዛሬ ወደዚህ ሰፈር ይመጡ ይለ እንዴ? ወይስ በዚህ ፍጥነት ሌላ ቤት አገኙ? ወይ ጉልሩ አልነገረችም እንዴ ምርት? ምኑን? የፈጣሪ አለ። በቃ አረስተው ነው የሚሆነው። ወይዘሮ ጉልፈም ለጉልሩ ስራ ሰጠቻት። አባዬም እዛው እንዲኖሩ ፈቅዶላቸዋል። እና እንደዛ ነው። ጥሩ ነው። እንኳን ደህና መጣሽ ጉልሩ። አሁን ከዚህ ምርት ሻለሽ እንደ ተባባልነው ጂሃንን ማየትሽ ደግሞ እንዳትረሺ። እሺ እንኳን ደህና መጣሽ አይላ። አመሰግናለሁ የኔ ቆንጆ። ለጂሃንን እየመጥቼ እንደማየው ነገር እሺ። ጉልፈም ቆይ ምን እየተካሄደ ነው? አረ ምንም አይደለም። ያው ለደግሱም የሆኑ አንዳንድ ነገሮች ናቸው። የመጥሪያ ካርድ ያልሰጠሁሽ ዛሬ እንደምትመጪ ስላወቅኩኝ ነው። ያው ቅር እንደማይልሽ ተስፋ አረጋለሁ። ምን ነካሽ? አባትሽ ከተቀበረ እኮ ገና ሳምንቱ ነው። በተስፊክ ያዘን መታሰቢያ ይደረጋል። ያዘን መታሰቢያ? መታሰቢያ ቀን እንጂ ማታ ላይ ነው እንዴ? የፋሽኑ ትሪቱ ሲዘጋጅ ይሁን አልኩኝ። እሺ ደግሞ አሁን ምን ጨመርሽ? ቆይ ምን አይነት አስተሳሰብ ነው ያለሽ አንቺ ልጅ? ቆይ ችግሩ ለማን ነው? ለኔ ነው? ላንቺ ነው? ወይስ ደግሞ ለባህሉ ነው? አለያም ለጂሃን? ትሰሚኛለሽ ጉልፈም? ያባትሽን ተስፋ ነው ፈተና ይሆንሽበት። ጉልፈም ድግስ ናፍቋታል ማለት ነው። ገና ከመሄዷ እኮ ድግስ ደገሰች። ጉልፈም ይሄንን ድግስ ያዘጋጀችው የድሮዎቹ ቀናትን መመለሳቸውን ለማስታወስ ነው። ዘይነብ እስኪ ሰማያዊ ጫማዬን አቀብኝ። ስለ ፋሽን ትሪቱ ስንት ነገር ሲሉ የነበሩ ሰዎች አሁን ደግሞ ይሄ ድግስ ታዘጋጅ ምን ሊሏት እንደሚችሉ አስቢው። ሁልጊዜ ያወራሉ፣ ግን ያው ድግሱ ላይ ተገኝተው መዝናናት ይችላሉ። ይሄኛው ነው አይደል? አዎ። ቆይ ምን ሆነሻል? ለምንድን ነው ልብስሽ ነው ያለባበሽው? እኔ ወደዛ ሄዳለሁ እንዴ? እማዬ ሜብሩሬ ኮደ ከምከም ብሏታል። ትንሽ አረፈተ በል። ሜብሩሬ እባክሽ ልብስሽን ቀይሪ። እሺ። ዘይነብ ሻይ ልታመጪልኝ ትችያለሽ? ሜብሩሬ ፈጠን በይ እሺ። ሜብሩሬ ለምንድን ነው አብራን የምትመጣው? እማዬ ይሄ ዝግጅት የተዘጋጀው ለቤተሰቦቻችን ነው። ስለዚህ እሷም እዛ መኖር አለባት። ለምን አልመጣችም ብለው ትኩረታቸውን ወደኛ ያዞራሉ። ቦታው ላይ ተገኝታ ጥጓን ይዛ ብትቀመጥ ነው የሚሻለው። የባየን ሞትማ እንደዚህ በአማረ ደስታ ተከብሮ እንድትከብሪው አልፈቅድልሽ። ወጭራሽ አልፈቅድልሽ። ነፍሲ ማራባይ አሜን። እኔ ልጅ በሆቴል ለወዳጆቻችንን ነፍሳቸውን ይማርልን። ለነ ጉልፈምን ብትልኩላቸው ጥሩ ነበር እኮ። ግን ያው ሻምፓኝ እየጠጡ ሐላባ መብላት የሚፈልገው አይመስለኝም። ይቅርባቸው። ልጄ ስለዛ ቤት ሰዎች ማውራት በማያገባን ነገር መግባት ነው። ሁሉም የየራሱን ውሳኔ ነው የሚወስነው። እኛ የራሳችንን ድርሻ ተወጥተናል። የቀረው ጉዳይ ግን እኛን አይመለከተንም። እህ
እዚህ ምን ትሰራላችሁ? ኑና አግዙኝ። ለአቶ ኢንቨር መታሰብ ያህል ባዘጋጅተን ጸሎት አድርሰናል። አንቺን ብትጂ ጥሩ ነው። ለሱ ነፍስ ይማር። ውጭ ያሉት አስተዳጋጆች በቂ አይደሉም። ተነሱ። ቶሎ ልብሳችሁን ቀያይሩና ውጡ። ደሞ ቡትቶ እንዳትለብሱ። ፈጠኑ። ብዙ የተከበሩ ሰዎች አሉ። አቶ ሳሊ በረዶ ማለቁስ ለማይቀር አንተም ተነስ። በረዶ ገስተ ተመጣለ። እሺ። ጉልሩ መርትን ቀድም ሰፈር ውስጥ አግኝቼው ነበር። እና እናማ ስራ እንዳገኘሽና ወደዛ ሰፈር ለመኖር እንደማትመጡ ነገርኩት። ወይኔ እቴ እኔው ራሴ እኮ ነግረው ነበር። ከዚህ በፊትም እኮ አስጠንቅቄሽ ነበር ጉልሩ። በቃ አሁን ይናደድብኛል። ይበሳጭብኛል። ጉልሩ ጉልሩ መርት አቶ ሳሊ ለምንድን ነው የልጄን ስም ጮክ ብለህ መጠራው? ንገረኝ። ከልጄ ጋር ያለብህ ችግር ምንድነው? እኔ ከመስከር ብዛት ቀጥ ብለህ መቆም እንኳን ራስዎ አልቻልክም። በላውን ወደ ቤት ሂድና ተኛ። ጥፋ ከዚህ። አምሮብሻል ጉልፍ። አሁን እስከ 10 ቁጥረን ሳንጨርስ ሁሉም ሴቶች ሱሱን ማለት ይጀምራሉ። ታያለሽ። እሺ ታደስ። እላዩ ላይ የሴት ማግኔት የተቀጠመለት እኮ ነው የሚመስለው። እህቴ አንቺ ደግሞ ምንድን ነው? ወይኔ አትቆም። ሀሊዴ እያፈጠጠችብኝ ነው። በይልኝ መልካም ጊዜ ሆነላችሁ። መልካም ስራ ምስጥረኛ። ላንተም መልካም እድል። ዛሬ ምሽት ትንሽ ከበደ የሚል ስራ ሳይኖርብህ አይቀርም። ምክንያቱም እዚህ የሚታዩ ሴቶች በሙሉ አንተን ነው የሚያሳድዱት። ማለቴ የቀዶ ህክምና ባለሙያ ስትሆን በአጠቃላይ ዶክተር መሆን ቀላል አይደለም። ስራ ሙሉ ለሙሉ ለሴቶች ሊሆን ይችላል። ወይኔ አንዳንድ ቀን እኮ የማወራውን አላውቅም። ይቅርታ። ደህና ደር። አይ እንኳን ደህና መጣችሁ። ሁሌም ቢሆን ከልጅነቴ ጀምሮ እዚህ ቤት ውስጥ ድግስ አይጠፋም ነበር። እና ደግሞ ድግስ በኖረ ቁጥር ሁሉ ጊዜ እንቅልፍ እንዳጣውና ግራ እንደገባኝ ነበር። እናም አሁን ያንን የቤተሰብ ልማዳችንን ማስቀጠል ፈልጌ ነው ይሄን የመሰለ ድግስ ያዘጋጀሁት። የድግሱ ምክንያት ደግሞ የቀድሞ ድግሶቻችን አድማቂና የውድ ጓደኛዬ ቤተሰብ የሆኑት የነ ወይዘሮ ጃሂዴ ቤተሰብ ወደዚህ ከተማ መምጣትን በማስመልከት ነው። እንኳን ደህና መጣችሁ። እሺ እንኳን ደህና መጣችሁ። መልካም ጊዜ ይሁንላችሁ። ዘፈኑ ይቀጥላል።
እዚህ ምን ይገትርሻል? አትቀላውጪ በይሱን ይዘሽ ሂጂ ቶሎ። እሺ። ባረኪ የኔ ውድ በጣም አመሰግናለሁ። በእውነት ድል ያለና ምርጥ ድግስ ነው ደግሽ። ምንም አይደለም ጃሂዴ። ባይሆን ጎረቤታችን በመሆናችሁ የእውነት በጣም ደስ ብሎኛል። ውይ እኛ ካንቺ በላይ በጣም ደስ ብሎናል። ይቅርታ ክፍሌ ገብቼ ተስተካክዬ ልምጣ? እስከዛው ዘና በይ እሺ? ይቻላል የኔ ውድ። ሼፍ ጌት ስማኝ፣ ሜብሩሬ ወደ መጸዳጃ ቤት ሄዳለች፣ ሂድና ያት። ማንን ነው የሚያየው? ሜብሩሬ እንዳትደናገር ሂድና ያት ነው ያልኩት። ወደ መጸዳጃ ቤት ብላ ነው ልጅ አይደል? አባይ
باكل لي لمن الجين بتش اعترف لي بس ابا يالله وعباتي باكل اتو عمر دكتور لجي انديت نات لجسو تقالت اصلا نبر بكفتن يوني تالت مرس جلال لج سلزي اهون دنگتن ياك فلس تسكبتن اتال دناتونا لج عدل اباكن دناتونا لج بتش عبلي አታስቡኝ ቷን ያየና ሰውቃችኋለሁ ለና ተፈልጭ እንዴት እንደዚህ ያለ ነገር ሊፈጠር ቻለ ቆይ አይተሽ ነበር ያደረኩት ነገር ታውቂያለሽ አውቀሉ ግን እኔ ብቻዬን ማውቀው የአባታችንን ሞት በደስታ ያከበርሽ ነበር ለዛ ነው ቤቱን ያቃጠልኩት ለዛ ነው ያቃጠልኩት